ስታይ በጣም የተገረምኩት ይመስላል። ደህና ነሽ? ግን አይደለሁም። አንተ ግን ከኔ ከተለየው በኋላ የተስማማት ይመስላል። ለምን እንደዚህ አለሽ? በሶስት ወር ውስጥ እኮ ሁለቴ እንኳን አልደወልክልኝም። ዳግም ላንገናኝ ከተለያየን በኋላ ሶስት ጊዜ መደወል የራስ እኮ በቀላል አይደለም። አሁንም ለአንቺ ስሜት አለኝ እያልከኝ ነው? ይህንን ለመናገር ነው በአስቸኳይ እፈልግሃለሁ ብለሽ የደወልሽልኝ? ኪዲ አንድ እድል ስጠኝ። ቤቴ መመለስ እፈልጋለሁ። ምናልባት ካረፈደብኝ ማለት ነው። እባክሽ ዙፋን፣ እባክኝ ኪዲ፣ ከዚህ በኋላ አላስከፋውም። የሚሆን አይመስለኝ። ለምን? ሌላ ሴት አለች? መቼም በሶስት ወር ውስጥ ሌላ ሴት ቤትሽ አምጥቻለሁ አትለኝም አይደል? አዝናለሁ። ሁሉም ነገር በፍጥነት ነበር ይሆነ በሰላም ነው ፊትን የጣልከው? ደውላልኝ ነበር። ማን ነው? ዙፋን አልፈልግም ብላ ሄዳል ነበረ። ምን ቀረኝ ብለህ ነው የምትደውለው? ተረጋጊ እንጂ ሳባ። ለምንድን ነው የምረጋጋው? ለምን ስልኩን አዘጋባት? ሲጀመር ምን ሊሆን ብላ ነው የምትደውለው? ነገሮች ካሰብናቸው በላይ ተቀይረዋል። ማለት ዙፋን? ዙፋን ምን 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 እያልሽ ነው? የሶስት ወር እርጉዝ ነኝ እያልኩ ነው። እች ምን እርጉዝ ነሽ? እርኩስ ነች እንጂ። አይገርምህም? ሆን ብላ የፈጠረችው ሴራ ነው። አይመስለኝም። ዙፋንም በትክክል እርጉዝ ናት። ትሆና ብትሆንስ ምን ይፈጠር? ምን ማለት ነው? ልጄን እኮ ነው በሆዷ የያዘችው። አታፍርም እኮ ስላረገዘች ብቻ ከእሷ ጋር ልትሆን ብቻ እንዳይሆን። ፍቅረኛ እንዳለህ ነግራታል? አንቺ ጓደኛዋ እንደሆንሽ አልነገርኳትም እንጂ ነግራታለሁ። አትነግራትም ነበር? እንዲያውም ተው፣ እራሴ ነግራታለሁ። እንዲያውም ታውቃለህ፣ ልጅ መውለድ እፈልጋለሁ። እኔ በፍጹም ይሄንን አላምንም እኮ ሳባ እኔ ላይ ይህን ክደት ፈጸመች። ለካ ለዚህ ነው ስደውላት ስልኬን የማታነሳው። ነገሮች በአጋጣሚ ነው የሆኑት። አንተ ዝም በል ጭራሽ። አፋለኝ ብለህ ልታወራ ነው? ያው እንደለመድኩ መጠጥ ጠጥቼ ነው ልትል ነው ወይስ መጠጥ ውስጥ የሆነ ነገር ጨምራብኝ ነው ልትል ነው? እኔና አንቺ አብረን እያለን ጀምሮም እኮ ተፈታተኔ ነበር። እና ፈተናውን ተሸነፍክላት? እኔ ታዲያ እዚህ ምን እሰራለሁ? የት ነው የምትሄጂው? እባክሽ አንዴ እናውራ። ቆይ እንዴት እንደዚህ ታደርጋለህ? ያውም ከአንደኛ ሚዜ ጋር፣ ያውም በገዛ አልጋዬ ላይ። እንዴት ነው ግን ሰውነትህ እስቴ ታዘዘልህ? አውቃለሁ አጥፍቻለሁ፣ ግን እባክሽን ነገሮችን እንዳስተካክል አንድ ድል ስጪኝ። ሌላ ጊዜ እኮ ተጣልተን ቆይ ነበረ፣ አንድ ሳምንት፣ 15 ቀን፣ ከፋ ቢባል ደግሞ አንድ ወር። ቆይ አሁኑ ልዩነቱ 3 ወር ስለሆነ ነው? ቆይ ግን በዚህ በ3 ወር ውስጥ ምን ያህል እንደምትናፍቀኝ ታውቅ ነበር? የተውሽኝ የጠላሽ መሰለኝ። ዙፋን 3 ወር እኮ ቀላል አይደለም። ለእኔ ነው እንጂ እኮ ከባድ የነበረው፣ ለአንተማ ቀላል እንደሆነ እኮ አሳየኝ። እሺ በቃ አሁን ለልጃችን ስንል ነገሮችን ማስተካከል እንጀምር። ትሰማኛለህ? በመጀመሪያ ያችን አረም ከዚህ ቤት ትነቅልልኛለህ። ግን በዚህ አያበቃም። እሺ ንሳ፣ የት ነው የድሮ ሚስት እንዳታገኛ? ስንቴ ነው የምነግርህ? ወይስ ንቀት ነው? ወዴት ለመሄድ ነው እየተጓጓልሻለሽ? ቤት ምግብ ስላልሰራ ወጣ ብለን ምሳ እንድንበላ ስለፈለግኩ ነው። እራት ቢሆን አይሻልሽም? በዛውም የመጨረሻችን ይሆንሻል። አቤት፣ ስለምን መጨረሻ ነው የምታወራው? ሚስቴን መልሼ እዚህ ላመጣት ነው። እየቀለድክ ነው አይደል? ቆይ እኔስ? አንቺ ምን
እርግጥ ነው አንሶላ ተጋፈል ሊሆን ይችላል። ያ ማለት ግን በግድ ምስቴ ትሆኛለሽ ማለት አይደለም። እና የሳባ ገላ እንደፈለክ ኮትኩታ የምትተውን ያባትህ ጓሮ ነው? ሳባ ለዙፋን ሁሉንም ነገር ነግሬያታለሁ። አሁን ሁሉም ነገር አቁቷል። አአ አትሳሳት፣ ገና መጀመሩ ነው። አልፈልግም ብለሻል? ሻንጣሽን አንጠልጥረሽ ወጣሽው? ቆይ ግን በኔ ቦታ ለምትተውካት ምን ያህል ጊዜ ወሰደብሽ? ለነገሩ ከኔ ጋር ያለ ራስ ስታሰግሪው እንደነበር ኪዳኔ ነግሮኛል። እንኳን ነገርሽ እና ምን ይጠበስ እንዴ? ጭራሽ በቤቴም ልጋብዥ ነው? ትሰሚኛለሽ? ይሄ ቤት አሁን የኔ ነው። ውርዴ ሳይከተልሽ አሁን ቀጥ ብለሽ ውጪ። ሆይ እኔ ብዙ አይነ ደረቅ አይቻለሁ። እንዳንቺ አይነ ደረቅ ፈጣጣ አይነ ደረቅ ሰምቼም አይቼም አላውቅም። እሺ ተይ እንጂ ምን ይፈጠጠ ባክሽ? እኔ ነው ወይስ አንቺ? አልፈልግም ብሎ እኔን ካገባ በኋላ ሰተት ብለሽ መጣሽው? አንቺ አምኝሽ ነበር፣ ጓደኛዬ ነበርሽ፣ ለዚያውም አንደኛ ሚዜ። አረ እና መልሽ፣ እኔ ሚዜ እንዳደርግሽ እየጠየቅሽኝ ነው? ቀድሞውን እኮ ሙሽራ መሆን ስችይ ነው። አታስቢ፣ በቅርቡ ኪዳኔን አግብቼ አሳብድሻለሁ። አንቺ ጭራቅ አንቺ ቴክቦርድ እንደነሰለው አንቺ አፍሽን ዝጊ። ባደጋስ ምን ታመጪ ነው? እናንተ ምን እየሆናችሁ ነው? ምን እየሆናችሁ ነው? ገና ምን አይተሽ ቆዳሽን ነው ምገፍልሽ? መክፈፍማ ልማድሽ እኮ ነው። ዳሩ ምን ታረጊ? ፈላጊ የለሽም። ፈላጊ ስለሌለሽ እኮ ነው የሰው ባለ ሄደሽ ፊት ጥምትዩ። ቆይ እናንተ ለምን አይበቃችሁም ግን? ለምንድን ነው ዝም የማትሉት? በቃችሁ በቃችሁ፣ ለምንድን ነው የምትጨቃጨቁት? ተይ እንጂ። የትኛው ነው ያንቺ ባል ባክሽ? አልፈልግም ነው በሌሊት ጨርቀሽን ይዞ ያባረረሽ? አረ ባካችሁ እናንተ ምን ሆናችኋል? እስኪ ፊታችሁን በመስታወት ተመልከቱ። ጭራሽ እኮ ሌላ ሰው ነው እየመሰላችሁ ያላችሁት። ትሰማኛለህ? እቺ የማትረባህ ከቤት ያስወጣልኝ። እቺ ነው ሰው ባል ብርቁ አባራታለሁ ብለኸኛል ነበር። እስካሁን ቤቴ ምንድን ነው የምትሰራው? እቺ ባለጌ ሴት ከቤት ያስወጣልኝ ነው የምልህ። በለስላሳ ጠርሙዝ ነው አናቷ የምፈነክትልህ። በቃ አልኩኝ እኮ ሳባ፣ እባክሽን ለመረዳት ሞክሪ። አስረዳት፣ በደንብ አስረዳት። ምን ነው የማስረዳት? ይሄ የዙፋን ቤት ነው። በዛ ላይ ልጄን በሆዷ ይዛለች። አልገባኝም። እና አንቺ ውጪ እያልከኝ ነው? መቅጣት ከፈለግሽ እኔን ቅጭኝ። እሷን ግን እባክሽ ተያት። እና ለአንድ የመንደር ሴት ብሎ ሚስቱን ይተውልሽ? ትሰማኛለህ? እስኪ ማን ከዚህ ቤት እንደሚያስወጣኝ እናያለን። ሰው ቤት ገብቶ አልወጣም ብሎ ድርቅ ማለት አለ እንዴ? አረ እንደ ቋንጣ አድርቆ ያስቀርሽ። ሳባ እባክሽ፣ ዙፋን እኮ ይሄ ቤቷ ነው። ምን ቤቷ ነው ያልከው? ዙፋን ስለሌና ስለአንቺ ሁሉንም ነገር አውቃለች። ስለዚህ እኔ አላስፈልግህም ማለት ነው? ሰማሽ አይደል? አሁን ቤት ለቀሽ ውጪልን። አልወጣም። እስኪ ምን እንደምታመጡ አያለሁ። ጎትጉተን ካልገባሽ ጎትተን እናስወጣሻለን። እሺ ነያ፣ ወንድ ከሆንሽ ጎትችኝ። አረ እባካችሁ፣ ቆይ ይሄን ነገር ግን በሰላም መፍታት አንችልም እንዴ? ምን ሆናችኋል? እሺ እኔ ነኝ አይደል ዋናው ጥፋተኛ? ሳባ ከፈለግሽ እኔን ቅጭኝ። ለምንድን ነው አንተ የምትቀጣው? እራሱ አይደለች እንደ እያወቀች ከባሌ ጋር የተጋደመችው? ገና ለገና እርግዛ ስለመጣች ነው እሷን አስገብተን እኔን የምታባረረኝ? ግን እኮ እኔ ላርግዝልህ እችላለሁ። ግድ የለም፣ እስኪ መጀመሪያ አንዱ ይወለድ። በአንዴ ሁለት ልጅ አስታቅፈ ነው ይሄ ልጅ በአንዴ ይጨልል እንዴ? በፈጠረሽ ዙፋን ዝም በይ፣ በፈጠረሽ። ትሰማኛለህ? ማንም በቤቴ ሊያፍነኝ አይችልም። እሺ የፈለግኩትን ነው የመናገር መብት አለኝ። አሁን ቤቴ ለቀሽ ትወጫለሽ ወይስ ኃይል ትጠቀም? እባክሽ ሳባ፣ አሁን ከዚህ ቤት በሰላም ሂጂ። ከፈለግሽ እኔ እናንቺ በኋላ እናወራለን። ምንድን ነው የምታወራው ከዚች እባብ ጋር? ትሰማኛለህ? ከዚህ በኋላ አይደለም ከእሷ ጋር ላይክ ስሟ ስጠራ መስማት አልፈልግም። ቆይ እንደው አንሶላና አልጋ ልብሱ በጣም ስለቆሸሸ የቆሸሸው ላይ መተኛት አልፈልግም። ማጣቢያ አስመጣና አሳጥብልኝ። እሺ ከቻልክ እንደውም ጣለው።
ሄድና ልብስህን አምጣልኝ። ሳባ ምን ሳባ ትላለህ? አባረርከኝ አይደል እዚህ ቤት? ይመስለኛል ሚስት ቆሻሻ ትጠራለሽ መሰለኝ። አንድ ነገር ልንገር፣ እንዴ ምሰደበው ለፍቅር ብዬ ነው። እንዴ በቀላሉ ግን ይቅርተኛለሽ ብዬ አላሰብኩም ነበር። ግራ ገብቶኛል። ምርጫ ነበርኝ ማለት? ምርጫ ስላጣሽ ነው ወደ ቤት የመጣሽው? እስቲ ዝም ብላ አትፈንጭ። እኔ አልኩክ አንተ ነው ቀላል ማለት ሌላ ምርጫ ነበርኝ። እኔም እኮ በጣም ነው የምወድሽ። እሱንማ ከጓደኛዬ ጋር በመተኛት እኮ አሳየኸኝ። ያለፈውን ነገር ላለማውራት ተነጋግረን ነበር አይደል? ልክ ነህ። መርሳትን የመሰለ መድኃኒት የለም። በቃ አሁን ስለ ልጃችን ብቻ ነው ማሰብ ያለብን። መቼም ወደ ውስጥ ላለው ልጅ አይደለም አይደል ቅምጥን አውጥ ይጣልካት። ተመልከቱልኝ፣ አሁንም ተመልሰሽ ወደዛ። ከድሮም ጀምሮ ልጅ እንደምትወድ አውቃለሁ። በመጨረሻው ተሳክቶልኛል፣ ቢያንስ እሱ ትዳር ይመልሶልኛል። ክትትልሽ እንዴት ነው የምታደርጊው? እናቴ ጋር ክፍለ ሀገር ነበር፣ አሁን ግን እዚህ ማድረግ እንችላለን። በአሁኑ ግን እናትሽ እንዴት ብዬ አይናቸውን እንደማይ አላውቅም። የአሁኑ ጊዜው ረዘመ እንጂ እኮ እየተጣላ ወደ እሷ መሮጥ የተለመደ ነው። እኔ ግን ከዚህ በኋላ በመሀላችን ጸባይ ኖር ደስ ይለኛል። እሱ ይህን የምኞት ነው። ከዚህ በኋላ ሁሉንም ነገር ረስቼ ጥሩ ቤተሰብ መስረት ነው ምፈልግ። እኔም እሺ፣ እኔም እንደዛ ነው። አስደነግጥሽኝ እኮ። ተው እንጂ፣ በየትኛው ልብ ነው የምደነግጠው? ለዘለፋ ነው የመጣሽው? ላስጠነቅቀት ነው የመጣሁት። እያስፈራራሽ ነው ሳባ? አሁንም ቢሆን ባጠፋሁት ልክ ልክስሽ ዝግጁ ነኝ። ዙፋን ልትጎዳ ነው ተመልሳ የመጣችው። እሷን ታያት ብዬሻለሁ። የምሬን ነው፣ ሴት አይደለም። ጸባያችን ጠንቅቄ ነው የማውቀው። ለዛውም ከልብ ጓደኛዋ ጋር ተኝተ እንዴት ነው በዚች አጭር ጊዜ ይቅር እንድትል የምትፈልገው? ከጎዳችኝም ይገባኛል። እኔ ደግሞ ተጎድተን እንዳይህ አልፈልግማ። እኔ ግን ከእሷ ይልቅ አንቺ እየጎዳሽኝ ያለሽ ነው የሚመስለኝ። እሷ ናት ይህን ፎቶ የላከችልኝ። በእሷ ቤት እኔን እያናደደች መስሏታል። ስትሳሳሙ ስትላላሱ የላከችው ይሄው። ሳባ፣ ይህንን የማይረባ ብሽሽቅ ማቆም አለባችሁ። እሺ፣ ለምን አትነቃም አንተ ሰውዬ? ፍላጎቷ እኔን ማናደድ እንጂ አንተን ፈልጋ አይደለም። እንዲያውም ልንገር፣ እርጉዝ ነው ያለችህ ውሸቷን ነው የሚመስለኝ። አየሽ፣ አንቺ ሁሌም የምታወሪው በመሰለኝና በደሳለኝ ነው። ለማንኛውም እኔ ክትትል በምታደርግበት ሆስፒታል ሂጄ ልጄ በሆዷ ሲገላበጥ አይቼዋለሁ። እሺ፣ የምርህን ነው? ለምን ብዬ ዋሸሻለሁ? ሳባ፣ ከዚህ በኋላ የራስሽን ህይወት መጀመር አለብሽ። እባክሽ እኔን ተይኝ። ቀላል ይመስልሃል? መገፋት፣ መተው፣ መጣል ለአንተ ቀላል ነው አይደል? እኔ እኮ መጀመሪያውን ለጊዜው ስሜት ብዬ አይደለም የቀረው። አዝናለሁ። እኔ ግን መጨረሻ ላይ ካልኩሽ ቃል የዘለለ ለአንቺ ምንም አይነት ስሜት የለኝም። ጨካኝ ነህ። ቢያንስ እንኳን ስሜቴ በግልጽ እየነገርኩ ልትረዳ ይገባ ነበር። እንግዲያውስ ልረዳሽ ባለመቻሌ በጣም አዝናለሁ። እሺ፣ ሂድ። ልትሄድ ነው? እስከ መቼ ነው እኔን እየናቅክ የምትኖረው? እኔ ማንንም አልናኩም። እባክህ ከዚህ በላይ እንድጎዳ አታድርገኝ። እሺ፣ ምን አድርግ ነው የምትይኝ? የልጅህን እናት ፈትቼ አንቺን ላግባሽ? በእናት ከፈለክ የልጅህ እናት ልሆንልህ እችላለሁ። ለነገሩ እኔ አልፈርድብሽም አንቺ ምክንያቱም በህይወት በጣም ትቀልጃለች። እሺ፣ ወዴት ላይ ዙፋን? የምን ሻንጣ ነው? ልሄድ ነው። እየቀለድሽ ነው? ወዴት ነው የምትሄጂው? አላማኝ ካሳካው በኋላ እዚህ የምንሰራለሁ። ስለምን አላማ ነው የምታወሪው? ለመሆኑ ስለ አንተና ስለ ጓደኛ ቅሌታ ማወቅ ይመስላል? ከዛሬ 2 ወር በፊት ያላንተ መኖር ከበደኝ፣ ይቅርታ አድርግልኝ ልልህ ስመጣ ቤት Thank you.
እና መጀመሪያውንም ታውቂ ነበር? ያ እኔ ሁሉንም ትቼ እናቴ ጋር ገብቼ ነበር። ግን መተው አልቻልኩም። ምን? እና ነፍሰ ጡር አይደለሽም? ነፍሰ ጡር እንጂ ነፍሰ ጡር አይደለሁም። ሁሉም ሴት አፕ ነበር። ሆስፒታል አይየቆም አልሰራ ሰው እንደሌላ ሰው ነው። ለባለሙያው እኮ ገንዘብ በስተት ብቻ ነበር ከኔ የሚጠበቀው። እና ሳባ ያለች እውነት ነው ማለት ነው? ምን ነው ድጋሜ ሩስ ሰው መመለስ ፈለክ እንዴ? ትችላለህ። ከዚህ በኋላ አንተ ለኔ ምንም አይደለም። እሺ ቆይ ግን ለምንድን ነው እንደዚህ ያደረግሽው? ነገረኝ እስቲ። አንተ ካረረከኝ አንሳር የኔ ምንድናት? በጣም ጨካኝ ነሽ። እሺ በቀለኛ ሴት ነሽ። ይኸውልህ አትሳሳት፣ እኔ በቀለኛ ሴት አይደለሁም። በቀለኛ ሴት ብሆን ኖሮ ከዚህ በላይ ጎዳ ነበር። እሺ በልጅ ጉጉት ከገደልሽ በኋላ ከዚህ በላይ ምን በቀላለ? አሁንም እዛ የፈረደበት ልጅ ላይ ነህ። አፍቅሬሽ ነበርኩ ዙፋን፣ አሁንም ድረስ አፈቅርሻለሁ። አንድም ቀን እንኳን አንቺን ሳላስብ ቀርቼ አላውቅም። ለደቂቃ እንኳን ስሜቱን መግራት የማይችል ሰው ስለ ፍቅር ሲያወራ እንዴት ይቀፋል? እባክሽ ጥሩ አፍቃሪ ባልሆንም እንዲሆንልሽ ግን አንድ ድል ስጪኝ። ያን ድልማ እኮ በሌላ ሴት ገላን ስታረቅ ሳተከዋል። እንዳላልኩ ቁጠረው። ምን ቃል ማጠፍ በኔ ተጀመረ። ውሽማ መታላለች መሰለኝ። ቢያንስ እንኳን እሷን አትጉዳት። ሴት አይደሉ ስሜቷ ይገባኛል። ውሾች እዘራላችኋል። ምንድን ነው ሳባ? ምንድን ያረሽ? ሳባ እኔና ኪዳኔ ላይ አሲዱን ደፍታ ፊታችንን ዳግም ፊት እንዳይሆን ካደረገችው በኋላ በፖሊስ ክትትል ተይዛ ወህኒ ወርዳለች። እኔና ኪዳኔም ግዛዊ ሕክምና ተደርጎልን ተስፋ በመቁረጥ ውስጥ ሆነናለን። እሱ በጥፋቱ ነው የተከፈለው፣ እኔ ግን ማጥፍቼ ነው ይሄ ሁሉ በእኔ ላይ እያልኩ ፈጣሪዬንም ራሴንም እጠይቃለሁ። በእርግጥ መልሱ ግልጽ ነው። እኔ እስከ ልቤ ቅርብዬ ነበር።